ያስተለን ተመልካቾቻችን እንደምን ከረማችሁ? እኔ አሰልጣኝ ነጻነት ካሳ ነኝ። እንደወትሯችን ዛሬም ቤታችን ውስጥ ልንሰራ ምን ይችላልን ቀለል ያለ እንቅስቃሴ በጣም ከመወደው በማከብረው ሰው ጋር ይዤላችሁ ቀርቤያለሁ። እንደምትመለከቱት የፍሪ ባልና ቱሪዝም ሚኒስቴር ዶክተር ሂሩት ከኔ ጋር ናቸው። ይሄን ፕሮግራም እንደ በተለየ መንገድ ዛሬ ለእናንተ የሚያስፈልገው ነገር ከመናገር ባለፈ አብሬ ሰርቼ ህብረተሰቤ ማገልገል ፈልጋለሁ ብሎ አብሮኝ ነው የሚገኙት። ስለዚህ አብረን ሆነን ፕሮግራሙን እናስተላልፍላችኋለን። ዶክተር እንኳን ደህና መጣሽ። አዎ፣ ስለዚህ ቀለል ያለ እንቅስቃሴ አብረን ሰርተን ቤት ውስጥ ሰዎች ምን መስራት አለባቸው በዚህ በክፍት ወቅት ቤት ተቀመጡ ስንል ጭንቀቱንም ድብርቱንም ለመቀነስ ቤት ውስጥ ሊሰሩ የሚችሉ በጣም እጅግ በጣም ቀላል የሆኑ እንቅስቃሴዎች አሉ። ሰውነታችንን እዚህ ባለን ርቀታችንን ጠብቀን እናማሙቃለን። ከዛ ደግሞ በአሮጌ መጥረጊያ ሊሆን ይችላል ቤታችን ውስጥ ያለገው ማንኛውንም ዱላ ተጠቅመን ልንሰራ የምንችለውን እንቅስቃሴ አብረን በጋራ እንሰራለን ማለት ነው ዶክተር። ስለዚህ ከእኛ ጋር አብራችሁ ለመስራት ዝግጁ እንደሆናችሁ ተስፋ አደርጋለሁ። ይህ ፕሮግራም በተሳካ ሁኔታ እናንተ ጋር እንዲደርስ ደግሞ ቱሊፕ ኢንተርናሽናል ኦሎምፒያ ሆቴል ከጎናችን ነበር። በእናንተ ስም ምስጋና ማቅረብ እፈልጋለሁ። ፕሮግራማችንን አብረን እንቀጥላለን። እናንተም ቤታችሁ ያላችሁ ሰዎች ተዘጋጁ። አንድ፣ ሁለት፣ ሶስት፣ አራት። ይቻላል፣ ወደፊት ሄድ እያሉ መምጣት ይቻላል። ይኸው ከዛ መመለስ አጭር መንገድ ይሄው። ወደፊት አፕ፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። ሙዚቃ ከፍተን የምንወደውን ሙዚቃ ከፍተን ከቤተሰብ ጋር ከልጆች ጋር ከእናት ከምስት ከአባት አብረን መንቀሳቀስ ይቻላል። እስቲ እጃችን ደግሞ ወደፊት መውሰድ አንድ ቺ እዛ በቀላል አድርገን እስቲ ሁለት ጋ ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር። የሚከብድ ከሆነ ትነግርኛለች ዶክተር፣ የሚቀልም ከሆነ እንጨምራለን። ናይስ፣ ቀለል አድርገን እስቲ ልጅ አፕ ጎ። በጣም አሪፍ። ሶስት አራት፣ በጣም አሪፍ። ስድስት ጋ ሰባት ስምንት ዘጠኝ አስር። እስቲ አሁን ደግሞ እጃችን ወደ ላይ ተራ በተራ አ አንድ ይኸው አ አ አ አ አ ተነሱ። እዛ ጥግ ቲቪ እያየኋችሁ ነው። ቤት ውስጥ እንቅስቃሴ ሆን የምትሰሩ ይህንኑ ቀላል እንቅስቃሴ ቀኝ ግራ ቀኝ ግራ ቀኝ ግራ ከዶክተር ጋር ይሄው አ እስቲ ትንሽ ነጠር ዶክተር፣ ወደ እግር ማንሳት መመለስ። እስቲ ትንሽ ካሎሪ እናቃጥላለን ቤታችን ውስጥ ጭንቀቱን እናስወግዳለን። ስፖርት መስራት ማለት የግድ ከባድ ፑሽ አፕ ስኳት መጠበቅ የለባችሁ። እንደዚህ አይነት ቀላል እንቅስቃሴዎችን እየጠበቅን ጤናችንን መጠበቅ እንችላለን። ሁለቱንም ዶክተር፣ ሁለቱንም አንድ ጋ ሁለት ጋ ሶስት። ይህ እጅ እንቅስቃሴ የላኛው ሰውነት ክፍል እንቅስቃሴ ውስጥ ሲገባ ልብ ሳንባችን በደንብ እንጠቀማለን። እየተንቀሳቀስ ጎ ማንሳት ብቻውን ላይ እስቲ እዛው እዛው እስቲ ትንሽ ነጠር ዶክተር፣ እዛው ይኸው ቀኝ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ። ይህን የማይሰራ ሰው አለ? ተመልካቾቻችን፣ በየቤታችሁ ሆናችሁ ፕሮግራማችንን እየተከታተላችሁ ያላችሁ ሰዎች እስቲ ብድግ በሉ አብራችሁ። አዎ፣ እንደዛው ቺ አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት አንድ ሁለት። እስቲ እጃችንን ይኸው ወደ ጎን አሁን ደግሞ እየሄድን እቺ እየሄድን በቃ ይበቃል። መመለስ ረጋ፣ ወደፊት ወደ ኋላ ብቻ እጃችንን ከክርና ጠፍ አድርገን። ናይስ ዶክተር፣ በጣም አሪፍ። ደግሞ ወደ መዘርጋት ይኸው። በቃ ሙቀት ይመጣል። ቢያንስ 200 ኪሎ ካሎሪ እናቃጥላለን በእንደዚህ አይነት እንቅስቃሴዎች። ዘና ብለን ቦታ ላይ ደግሞ አረፍ እንላለን። እዛው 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 ይኸው። ሲ ቺን ተረከዝ፣ እዛው ይነሳል። ተረከዝ ሲ ተረከዝ ማንሳት ብቻ እዛው ተረከዝ። ነጠር ነጠር ነጠር፣ እጃችንን እዚህ ጋር እናደርጋለን። ነጠር ነጠር፣ ከዛ ቀኝ ይመለሳል። ግራ ቀኝ ግራ ቀኝ ግራ ቺን በቃ ይኸው። ዋን ሲ እንደ መምታት ነው። ፓንች እንደማድረግ ነው። ፓንች እንደማድረግ ነው። ፓንች እንደማድረግ ነው። ሁለት ፓንች እንደማድረግ ነው። ሶስት አራት፣ በጣም አሪፍ። አምስት ጊዮት ስድስት ሰባት ስምንት ዘጠኝ አስር። ወደ ላይ እንሰራለን ዶክተር። እቺ ቀይ ጋ አሁን ሽንጥ ላይ እቺ ሞባይሏን በደንብ ትሰራለች። ፓንች አርጊ እንደመጨበጥ። አዎ በጣም አሪፍ ይኸው። እዚሁ ጋር በጣም አሪፍ ይኸው። ረጋ ብለን ግራ
Manu Mikado, since Andishi, Andishi Quatra, Andishi to the Yalish? And who let? So, Squatra, Luminal Gavin Demizel Alamus, Sedist, Savat, Semint, Zetain, Asir, Asrikarishal, and who let? Zekmoshal, so, go. Ara, Tasamizel, I'll let you work out nice. What am I? Then I saw it. Chin, help? Chin. Chin, what a good, chin. Ah, but I'm already, see, hula, good. So, Arad, Amist, Sedis, Savat, Cement, Zetain, Asir, but I'm married. On the wire, Mosa Janagar. Eho, Kain, Gra. Kain, gra. What are you going to tell it? Up, gra. So, no, I don't. Relax in Aragon, the basement stay at you. Yeah, you are true, but be a saratuno. So, no, touch you, then Argachu. Relax, Argachu, gra. Can you get Doctor Galkanegar Masan Chanamita Bakubachu? Minum Kalale, Manum so is a roll. Chin the moment cut. Go let Gilbachin Macacal, Yasalef. Ah, since it's a roll, Doctor. Asset, Ulan, Sos, Arat, Amust, Sedis, Savat, Cement, Podim Tankarilan, Zetain. Asir, ni aja cuci bela lolo doktor. Besi Allah cuma mendazawan dulu terus faham kalau. Si kezin bela ni mada faham cina galbat argan. Orang cuma dulu sab argan kerana gafa udah fit. Let, sost, arat, amist, sedus, sabat, semin second malu tu. Iya kan? Semin second demi sara. Si angkat cina demo ko angkat cina murna. Orang gratis kesian demas tenyat tu. Si niaz nara galan. He angkat cina tu uncah straight cara galan. Beren relax nara galan malu tu. And Hulet, Sost, Arat, Amist, Sidis, Savat, Simmun, Tunaisa. Kayir? Bek enye serranun hul gizye tamal kacho chachin bagram bun masrat alabin. Bagram serranun hul gizye bek enye masrat alabin malasana. Naisa. Doktor dari lennan tamalik sila masrat alas. Misali le monu. Bet am bizi konu besra cholay. Tagayin tau. Ziyadu tu, nasi lagi ulah cuma nasi tu. In program, bagaran diseru nega besar tu. Orde fit ni, tu berani dia tafargan? Mata fayangat unca trapezi semin lah tu. Jerbal ya lu unca culu stretch aja lu. Karena kau gab doktor, kau gab karena ni angkat bicara tafinna aja lu. Angkat bicara. Ah, first tu guna. Baca heino. Allah semet?
እዚ አንገት ላይ ምናምን አህ ወቃ ሶን ረጂም ሰዓት ቢሮ በመቀበጥ አይደል የሚመጣ ጫና አለ ሱን ሱን እንቀነሳል ይበቃል እዚ ደሞ ኮርኒስ ዋማ ይቀና አንገት ብቻ አንገታችን አህ ሁለት ሶስት አራት አምስት ስድስት ሰባት ይበቃል አለቀ አንገታችን በደንብ ፈታ ነው ማለት ነው አሁን ረጂም ሰዓት ኮምፒውተር ላይ ወረቀት ላይ በማንበብ የተጨናነቀውን ሰውነት አሁን ደሞ ለተከሻ እንወርዳለን እቺን ተከሻ ጮቆን ማውረድ ከፍ ማውረድ ሶስት አራት በደንብ ከፍ ይበል አምስት በጣም ቀላል ነው ስድስት ሰባት ስምንት ዘጠኝ አስር አለቀ እቺም ቀላል ነው ደሞ ወደ ኋላ ጣል ማድረግ ነው የተጫጫነ ነገር ሲኖር ልቅቅ ነው የሚያደርገው በደንብ ማሽከርከር ሁለት ወደ ኋላ ሶስት በደንብ ማሽከርከር አራት መጣል ወደ ኋላ አምስት ስድስት ሰባት ስምንት ይበቃናል ወደፊት ወደፊት ወደ ኋላ ከሰራን ደግሞ ወደፊት እንመለሳለን እቺ አንድ ሁለት ሶስት ማሽከርከር ነው አራት አምስት ስድስት ሰባት ስምንት ሪላክስ ሆነት በቃ ዘና ማለት ሰውነት ሪላክስ ማድረግ ድብርቱ ጭንቀቱ ሁሉ ነገር የተጫጫነ ነገሩ ዝርግፍ እኮ ነው የሚለው አይደለ እስቲ ወደፊት ጣታችን እቺን ፎር አርም ስትሬች እናደርጋለን መወጠራ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት እንቀይረዋለን አይደል አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ይበቃል አሁን ረገፍ ረገፍ እስቲ እቺን ነካ አድርገን እዚህ መመለስ እንችላለን አሁን ወገብ ነው የምናሰራው ነክቶ መመለስ ብቻ ዶክተር በጣም ፍሌክሲብል ናት በጣም ፍሌክሲብል ነሽ የእውነት ብዙ ሰው እኮ አይደለም እዚህ ጋር ነው የሚይዘው ታውቂያለሽ የእውነት አሁን ቤት ያሉትን ታያቸዋለሽ አሁን ቤት እስቲ አዎ እስቲ ዝቅ አዎ አይደርሱም እስቲ ነካ ነካ እዛው እንያዝ እንዴ እንቆይ 8 ሰከንድ 1 2 3 4 5 6 7 አቤት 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 አንደኛ አንደኛ እኔ አጨብጭብ ያለው ብቻዬን ላንቺ ነው አጨብጭብኩት እቺን ሽንጣችን ደግሞ ስትሬች እናደርጋለን እቺን ቀስ ብለን እግራችን ከቆመበት ቦታ ቀስ ብለን ወደ ግራ ሳይድ ስንሄድ የቀኝ ሽንጥ ስትሬች ያደርጋል ስሜት ይኑሮ አይኑሮ ትነግሪኛለሽ አለ አይደል ይሄ ሽንጥስ ሲሳብ በደንብ ዝቅ ወደ እኔ 3 4 5 6 7 አንደኛ ባልሰራው ሳይድ እንሄዳለን ይሄው ናይሳብ 1 2 3 4 5 6 7 አንደኛ ናቺ ፊለፊት ብቻ ምን እናደርጋለን ሶፋው መደገፍ ግድግዳ መደገፍ ይቻላል እቺን አድርገን ሚያዝ ነው ጉልበት ቀጥ ብሎ ወደ ለወለል እንዲመጣ እናደርጋለን ቀጥ ብሎ እንደዚህ ሲመጣ ይሄ ኳድሪሴፕስ ምን ልወጡንቻ ስትሬች ያደርጋል ሲወደው ኋላ ሳብ ግርሽን ሳባውንም ትንሽ ሳብ እንደዚህ አሁን ስሜቱን ንገሪኝ አለ አይደል እዚህ ጋር እሱ ነው በቃ እሱ ስትሬች ሲያደርግ እግራችን ጠንካራ ይሆናል መቆም መራመድ አይደክመንም 5 6 7 8 በተነጋገርነው መሰረት ግራ ከሰራ ቀኝ ከሰራ ግራ ተባብረን ባላንስ ማድረግ የሚችል ሰው ደግሞ ሳይደገፍ መቆም ይችላል አሁን እኔ አልቻልኩም አሻልኩኝ አሁን አንድ ሁለት ሶስት ማይችሉ ሰዎች አሉ ኮሚቴን ስለዚህ ግድግዳውን እንዲደገፉን መክራቸዋለን ከዛ ቀስ እያለ ደግሞ ሲችሉት ይመጣል በጣም አሪፍ ሪላክስ አሁን ደግሞ ተረከዛችንን ብቻ ከወለል ብድግ እናደርጋለን ሁለታችንን ከቆምንበት እዚሁ ከቆምኩበት እግር ገጥሜ እቺን ቀና አደርጋለሁ ይሄ ካፍ መስል የምንለው ጡንቻ አለ ይሄ ባታችን ጡንቻ ስትሬች ያደርጋል ስለዚህ ምን እናደርጋለን ተረከዝ ከወለል ብድግ እናደርጋለን እዛው እንመለሳለን አብረን እንስራ ስምንት እንሰራለን አይደል ሬዲ ጎ አንድ እንደገና ሁለት አፕ እንደገና ሶስት ቁጠሪያ ዶክተር እስቲ ደከመሽ እንዴ አራት ናይስ እሺ እንደገና እሺ አምስት እሺ ስድስት እሺ ሰባት ስምንት የመጨረሻውን እዛው ያዝ ብድግ እዛው ስምንት ሰከንድ እንቆያለን ስድስት ሰከንድ እዛው ላይ በደንብ ስሜቱን ትነግሪኛለሽ አንድ ሁለት ሶስት አራት አምስት ስድስት ሰባት አኔ አልቻልኩም እኔ የት ነው የሚሰማው የት ጋር ነው ስሜት ያለው ወገቡ ላይ ይሰማል እግር እዚህ ካካፍ መስል ላይ ምናምን ስሜት አለ ማለት ነው ስለዚህ አሁን አንደኛውን ምዕራፍ ጨረስን እኮ በሚገርም ሁኔታ ሰራለን በጣም ቀላል ተመልካቾቻችን መቼም አሮጌ መጥረጊያ ቤት ውስጥ የለንም አትሉኝ እሱን በመጠቀም ቤታችን ውስጥ ባለው ቁሳቁስ ውድ እቃ ውድ መሮጫ ማሽን ውድ ዳምፔል ውድ ምናምን አያስፈልገንም ዛሬ ስፖርት ለመስራት ዶክተር ከጊዜው ጋር ቤታችን ውስጥ በምንጠቀም አሁን እኛ ምን ተጠቀምን ምንም አሁን ገናችን ዱላ ተጠቀምን ይህም ዱላ ደግሞ በጣም ብርካሽ የሆነ ሁሉም ሰው ቤት ሊገኝ በሚችል ነገር
እንቅስቃሴ መስራት እንደምትችሉም ለማስገንዘብ ጭምር ነው ዛሬ እኔና ዶክተር እዚህ ተገኝተን መልእክት እናስተላልፈው። ስለዚህ እቺን ዱላ ተጠቅመን ቀለል ያለ ነገር እንሰራለን። እቺ ረጋ ብለን እቺ እዚሁ ጋር ባለንበት እቺን ይኸው መግፋት ረጋ ብለን እቺን ይኸው ሆዳችንን ጠበቅ አድርገን እግራችንን ከፈት እናደርግና ከትከሻ ሰፋ አድርገን ከጉልበት ትንሽ ሸብረክ እንላለን። ትንሽ ሸብረክ አዎ። ከዛ እቺን ይዘው ሰውነታችንን አስደግፈን መግፋት ነው። አዎ አዎ ልክ ነሽ። ፎርሙላ የለውም እንቅስቃሴ ዋናው ነገር ሰውነት መንቀሳቀስ መቻሉ ነው። ግን እቺ አብሮ ሙቭመንቷ እቺ ትኑር ይሄ አፕ ይሄ ሰውነት ሙቭ ማድረግ አዎ። ሁለት ጌድ እስቲ ከፍ እያደረኩ ነው መጣው ከፍ እያደረኩ ወደ ደረታ መጣሁት አፕ አዎ አፕ አፕ። ከሙዚቃው ጋር ሲሆን ደግሞ ያምራል። እቺን ቀኝ ግራ ቀኝ ግራ ቀኝ አዎ። በጣም አሪፍ መታ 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 ሲዩቲ ቺን ወደ ፊት ገፋ ማድረግ ይሄው በደረት ይሄው ወደ ፊት ገፋ አድርገን መልሳለን። አን አዎ ሁለ ሲ እግር ምንቀሳቀሳ አዎ ቺን አን ጋ ሶስ ሳ አራት በደንብ ልጅ ቺን አምስት እንዴት እንደሚያምር እኮ ስድስት በጣም አሪፍ ሰባት አንደኛ ስምንት ዘጠኝ አስር ሲወር ላይ አፕ አን ሁለት ጌድ ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ አስር ሲወር ወደ ጎን ያዛት ቺን በቀኝች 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 ይዘናል አይደል? እንዲህ አድርገን መምጣት እንቻለን። ይችል መንካት አሁን ይህን ድራሹ ነው የምናጠፋው። ዘርጋ አድርገን ክርን ቀጥ ይበልና ክርን ቀጥ ይበል። አዎ አዎ። ከዛ ይችን ነካ ማድረግ መመለስ ብቻ። ስምንት ስምንት ትቆጥራለን። እዚህ ነኝ አይደል ያላት። ይችን ወረድ ብለን ነካ፣ እዚህ መመለስ። አዎ አንደኛ አብረን ሄዳለን። ሬዲ ጎ። አንድ እመለሳለሁ ቦታ ላይ፣ ሁለት እመለሳለሁ ቦታ ላይ፣ ሶስት ቦታ ላይ እመለሳለሁ፣ አራት ስንት ነው ያልኩት? አምስት ስድስት ሰባት አንዴ መጨረሻ ስምንት አለቀ። በቃ ይሄ በጣም ቁመን የምንሰራው ስቲክ ወርካውት። ስለዚህ በቀኝ ሰርተናል፣ በግራ እጃችን ደግሞ እንይዘዋለን ማለት ነው። ወደፊት ወጣ ብለሽ። ስለዚህ ቤታችን ውስጥ በእንደዚህ አይነት ነገሮች በጣም ብዙ ነገር መስራት እንደምንችል ነው እያሳየን ያለ ነው። ክርን ቀጥ ይላል ዶክተር። ረጋ ብለን እቺኛውን ይሄ ኦብሊክስ የምንላቸውን ሞባይል ነገር ምናምን አለች፣ እሷን ማጥፊያ። አንቺ እንኳን ሰውነትሽ ስፖርት ስለምትሰሪ ነው መሰለኝ በጣም አሪፍ ነው ዶክተር። ሌላ አሰሪ ታዲያ ሁሉ እንዴት ነው ሰውነት የመጣው? ምግብ ትጠነቀቂያለሽ? ምግብ አንድ ሁለት ወረድ ብለን እንመጣለን። ረጋ ብለን ሶስት በጣም አሪፍ አራት አምስት ስድስት ሰባት አንድ ይቀርሻል ስምንት በጣም አሪፍ በጣም አሪፍ። ይኸው እዚሁ ላይ ትከሻችን ላይ እናደርገዋለን። በቃ ትከሻ ላይ ማድረግ ዱላ ነው። እቺን እስቲ ቀኝ ግራ ቀኝ እግር ትንሽ ከፈትልና በትከሻ ስፋት ልክ የሆኑ ነገራችን እቺን በቃ እቺን ቀኝ እንመለሳለን። ትዊስት አድርገን ትዊስት አድርገን ሆዳችንንም ጭምር ነው የምናሰራ። ትዊስት ማድረግ ወደ አንድ ሳይድ ብቻ፣ ወደ እኔ ብቻ፣ ወደ ግራ ሳይድ ሁለት ጋ ሶስት ሊከብድ ከሆነ ትነግረኛለች። አራት እኩል አድርግ ዱላውን አምስት አምስት እንመለሳለን። ስድስት ትዊስት ማድረግ ነው። ሆድ ይሄ ኮር የምንለው ሰባት ሽንጥ ሆድ ወገብ ስምንት ይበቃናል። ባልሰራው ሳይ ደግሞ ኒድ። ስለዚህ በቀኝ የሰራ ነው ጊዜ በግራ እንሰራለን። እቺ ሰውነታችን ከሙዚቃው ጋር አፕ አፕ ገፋ አንድ በደንብ ትዊስት ትዊስት ሁለት ቱሊፕ የሚለውን እያየሽ እስቲ ዞር ብለሽ ሶስት በደንብ ሽንጥ ሆድ ላይ ሆድ ጠበቅ አድርገን አራት አይዞኝ አምስት ስድስት ሰባት አንድ ይቀራል የመጨረሻ። በስማም በስማም የመጨረሻ አንደኛ አንደኛ። ይሄን አሮጌ መጥረቂያ ምን እንደምንሰራበት ልባላችሁ። በጣም አሪፍ ነው ይሄ አይደል? ብዙ ነገር ይሰማል። እጅ ሁሉ ትከሻ ስሜት አለው ወይ? ስለዚህ ለዚህ ምን ትልቅ ነገር አሰለኝ። በቃ አሮጌ መጥረቂያ ለምን ቤታችን ውስጥ መስራት ይቻላል? ማት ዱላ ሞልቷል። ዱላ መቻጣ አንድ ጨምራ ተመልካቾቻችን በጨመሩ እኮ እያሉ ነው አሰሚያቸው ማ ይሰማኛል። ብዙ ጊዜ ስለማውቃቸው ልጨርሱ ነው እያሉ እየጓጉ ነው። እኛ ደግሞ አንጨርስም።
እስኪ ረጋ ብለን እስኪ ቀስ ብለን እዚህ ከያዝንበት ወይ ደግሞ ወገብና ሆዳችንን ጠንከር እናደርግና እቺን ቀስ ብለን ወረድ ብለን እዚህ መመለስ ብቻ ይችላል። ጋ አን እንመለሳለን። ሁለት ወገብ እስኪ ወጣበቂ ኦ አራት ወረድ አምስት እንደውም ተመልካቾች ይከብር ስቲ ነው ነው ዲግዜሽን አሳልፈሽ የመጣሹ ቤትሽ ውስጥ ግን በሌሎች ሰዓቶች ትሰራለች። ተመልካቾቻችን እኛ ቁጥሩን አሳንሰን እየሰራ ነው። እናንተ ምሳሌ ለመሆን ያለው እንጂ ደጋግማችሁ አብዝታችሁ መስራት እንደምትችሉ መገንዘብ መቻል አለባችሁ አይደለ? ስለዚህ እስቲ ቀላል አድርገን እቺን እዚሁ ፊል ለግት ይዘን አንድ ወርካውት ጨምረን እንጨርሳለን። አንድ ግራችን ቀይ መዘርጋት ስመለስ ግራ ማድረግ ብቻ። ይሄ ታችኛው ነው ስለዚህ ክፍላችን ለማሰራት ነው ይዘናል አይደለ? አሁን የቀኝ ግራችንን ወደ ግራ ሳይድ ነው የምንዘረጋው። ረጋ ብለን ሬዲ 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 ጎ። ይሄው አንድ ወደም ይዘርጋ፣ ከዛ ደግሞ ግራ ሁለት ወደም ይዘርጋ፣ እስቲ ሶስት እንደ ጂዋጁ ወይ ነገር ለቀቅ፣ አራት አፕ፣ አምስት አፕ፣ ስድስት አፕ፣ ሰባት አፕ፣ ስምንት አፕ፣ ዘጠኝ አፕ፣ አስር ይበቃናል። ሪላክስ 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 ሪላክስ። ሰውነታችን ሪላክስ ሪላክስ እናረጋለን ሪላክስ እናረጋለን። እቺንም ይዘን ፓንች መስራት እንችላለን እዚሁ ጋር። እቺን እቺን ቀኝ እንደ መክፋት ሰውነት በሙሉ ሆድ ጠበቅ ብሎ አብሮ ይሄዳል። ሲመለስ ግራ ነው መንገፋው። ናይስ። ከዛስ ግራ ጎ። አንድ ሁለት ሶስት ገፋ፣ አራት አምስት ስድስት ገፋ፣ ሰባት ገፋ፣ ስምንት ገፋ፣ ዘጠኝ ገፋ፣ 10 ናይስ ሪላክስ። እየተዝናናን ነው የምንሰራው፣ ጫና ያለው ነገር አንፈልግም። አንዴ መጨረሻ ያልኩ መቼም ዶክተሩን እያደከምኳት ነው ይታወቀኛል። እናንተ ስል ነው ትረዱኛላችሁ ትረዱኛላችሁ ትረዱኛላችሁ። እዚሁ ጋር እናደርጋለን። እግራችንን ከትከሻ ስፋት ልክ ሰፋ አድርገን እንከፍታለን። ከጉልበት ትንሽ ሸብረክ እንላለን። አሁን ቀስ ብለን ወደ ቀኝ ሳይድ እንሄድና እዚሁ ነው የምንመለሰው። አለቀ። እሺ 8 8 እንሰራለን። ሬዲ ሬዲ ጎ። ይሄው አንድ እዚሁ መለሳለሁ። በጣም ቀላል ጎ። ሁለት ዶክተር የሚሰማትን ስሜት መጨረሻ ላይ ታስረዳናለች። አሁን እንቅስቃሴውን ብቻ አብራችሁ ተከታተላችሁ ስሩ። ሶስት ጎ። አራት አፕ፣ አምስት ጎ፣ ስድስት አፕ፣ ስንት ነበር ያልኩት? ሰባት፣ አንዴ መጨረሻ ስምንት። ማለት ስለዚህ በቀኝ ተሰርቷል። የሚቀርበው በየት በኩል ነው? በግራ በኩል ይቀራል ማለት ነው። ስለዚህ እቺን ሽንጣችን ብትን እኮ ነው የምታደርገው። ብትን የለም የሞባይል ተሸክሞ ይሄ ምናምን ትርፊ ፍጋ ተሸክሞ ይሄን ከሰራ ሰው በየቀኑ ቤት ውስጥ ይሄን ከሰራ ምን ተሸክሞ አያዞርም። እንዳንቺ ቀልበጭ በቃ የሚያምር ሰውነት። የእውነት ነው የምነግርሽ፣ የእውነት ሰው ከባድ ነገር ነው የሚጠብቀው። ስፖርት ግን እንዲህ እያጣፈጥን በቀላሉ መስራት እንችላለን። አንቺ ምስክር ትሆኛለሽ ከዛሬ ጀምሮ። ሬዲ ሬዲ ጋ። አንድ ወረድ የቻልሽውን ያህል፣ ሁለት ስምንት ብቻ ነው የምትሰሪው ልብ በይ። ሶስት በጣም አሪፍ፣ አራት ጎ፣ አምስት ጎ፣ ስድስት፣ ሰባት አንድ ስምንት። አቤት ደስ ሲል ተመልካቾቻችን ከኛ ጋር እንደሆናችሁ ፕሮግራማችሁን እየተከታተላችሁ ማየት ብቻ አይደለም ተነስታችሁ እየሰራችሁ እንደሆነ ተስፋ አደርጋለሁ። ስለዚህ እንዲሁ ቀለል ያለ እንቅስቃሴ ብዬ ጊዜ ይዘንላችሁ እንቀርባለን። ይህ ፕሮግራም በተሳካ ሁኔታ እናንተ ጋር እንዲደርስ ይህን የሚያምረውን ቦታ ይሰጡን ትሉፕ ኢንተርናሽናል፣ ትሉፕ ኦሎምፒያ ኢንተርናሽናልን በእናንተ በተመልካቾች ከልብ ማመስገን እፈልጋለሁ። ከሁሉም በላይ ደግሞ ውድ ጊዜዋን ሰውታ እዚህ ዛሬ ለእናንተ መልእክትም ላስተላልፍ ምሳሌም ልሁን ብላ ዶክተር መታለች። ዶክተር አሁን በድጋሚ ከልብ አድርጌ ያመሰግናለሁ በተመልካቾቼ ስም። እንቅስቃሴያችን ትንሽ ማሳሰቢያ አድርገን እንጨርሳለን። እቺን እዛው ማስቀመጥ እንችላለን።
ይውረቅ በቃ ቀላል አርገን ቀኝ ግራቸው ወደፊት እናረጋግና እሷን ለመንካት እንሞክራለን ቀስ ብለ በቃ ለመንካት መሞከር ብቻ እስቲ ይቻልሽውናል ይቻልሽውናል እቺኛውን ካው ሸብረክ እናረጋለን የግራው ካው ሸብረክ ትላለች መንካት ብቻ በቃ አለቀ እንዴ አንቺ ማልቲ ስፖርት የለም ይሆነ እንደውም እንደው ኦሎምፒክ ቀርቶ ነው እንጂ ለውድድር ነበር አንቺን ይዘው የሚሄድ ይሆነ አንዳንድ ስፖርተኛ አይደርስበትም እኮ እዚህ አይደርስም እኮ እዚህ አሳይሻለሁ እንትቺ አ 3 4 5 አድናቆታችን ጻፉልን አባል 8 9 10 ናይስ በቴሌግራም በፌስቡክ ፔጃችን በዩቲዩብ ቻናሎቻችን እንደምትከታተሉን ተስፋ አደርጋለሁ ስለ ዶክተር ኮሜንት አርጎኔ አሰባስቤ በዶክመንት ነው ቢሮ ድረስ ማመጣልሽ ናይሽ አይጂ ለኦሎምፒክ አው ነ ቀረ ያ ይሄ ወረርሽኝ አስቆመብን እንጂ 3 4 5 6 7 8 ሪላክስ ሪላክስ እቺን ቀን አርገን ማየት እንችላለን እንዴ ያ የራሳችን አይደል እቺን ከፍ ማድረግ ቢችል ደሞ አቤት አቤት ይሄ የውስጠኛው ጡንቻ ሃምስትሪንግ ምን ነው ስትሬች ያደርጋል ዛሬ ቀንሽ ብሩ ነው ምናምን በእውነት ነግሪኛለሽ ሪፖርት ፈልጋለሁ እስቲ ቀየር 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 ያልሰራው ነገር ይበቃል ባላንስ ማድረግ ማንችል ከሆነ ምን አደርጋለሁ አንዳንዴ ተደግፈን መስራት እንችላለን አደከምኩ እንዴ በቃ በጣም አሪፍ ተመልካቾቻችን ፕሮግራማችን ይሄንን ይመስላል።